በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን የእመቤታችን የቅድስት ድንግል ማርያምን በዕለተ ረቡዕ የሚነበብ የምስጋናውን የአርጋኖን መጽሐፍ ማንበብ እንጀምራለን። አርጋኖን ዘሮብ ስለ ጌታችን ስለ ኢየሱስ ክርስቶስ አስቀድሜ እግዚአብሔርን አመሰግናለሁ። ስለ አንቺም የውዳሴሽ ወሬ በዓለም ሁሉ ተሰምቷልና በመንፈስ ቅዱስ እንደተናገርሽ እንዲህ ስትይ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። በእውነት ምስጋና ይገባሻል፣ እግዚአብሔር እናቱ ሆነሻልና በእውነት መደነቅ ይገባሻል። ዓለምን ሁሉ በመሃል እጁ የያዘ እርሱን ወልደሻልና በእውነት ብፅዓን ይገባሻል፣ ለእውነተኛ ፀሐይ መውጫ ሆነሻልና በእውነት መመስገን ይገባሻል፣ ለማለዳው ኮከብ ምስራቅ ሆነሻልና በእውነት መደነቅ ይገባሻል፣ ለጥምቀት ልጆች መመኪያ ሆነሻልና በእውነት ብፅዕና ይገባሻል፣ ለሃይማኖት መሰረት ጽናት ሆነሻልና ከኪሩቤል ክብር ገናናነት ለአንቺ ይገባል። ከሱራፌልም ውዳሴ ከመላእክት ምልልታ ከመላእክት አለቆችም ዝማሬ ለአንቺ ይገባል። ከነቢያት ትንቢት ከሐዋርያትም ስብከት ለአንቺ ይገባል። ከቅዱሳን ሰማዕታት እናታችን መባል ከመሃይመናንም እመቤታችን መባል ከክርስቲያን ሁሉ አፍ የመድኃኒታችን ቀንድ መባል ለአንቺ ይገባል። ከመሲያውያን ነገስታት አፍ ንግስታችን መባል ከልዑላን መላእክት በላይ ከፍ ከፍ ማለት ከታችኞች ፍጡራን ለአንቺ መገዛት ይገባል። እንግዲህ አንቺ ከሰማይ ትበልጫለሽ፣ ከተራሮች ከፍት ያለሽ። ስለ አንቺም እንዲህ እላለሁ፣ ከፀሐይ ብርሃን ከጨረቃ ድምቀት አንቺ ትበልጫለሽ። ስለ አንቺም እንዲህ እላለሁ፣ ከአርዮ መልክ ከመብረቅ ብርሃን አንቺ ታበሪያለሽ። ስለ አንቺ ደግሞ እንዲህ እላለሁ፣ ከሰማይ ካሉ ትጉሃን መላእክት ትከብሪያለሽ፣ ከመናብርትም ከስልጣናትም ትቀደሻለሽ። ስለ አንቺም እንግዲህ እንዲህ ይላል፣ መልኩ አስተያየቱ ልዩ ልዩ ከሚሆን አበባ ፍሬ ትሸቻለሽ። አሁንም ደግሞ ወደ ልጅሽ እጮኋለሁ እንዲህ ስል፣ አቤቱ በምሕረትህ አስበኝ። በመስቀል ላይ በምስማር ተሸንክረ ሳለ የቀኙን ወንበዴ እንዳሰብከው፣ አቤቱ በምሕረትህ አስበኝ። ስለ ንጹሕ አቤል ደም አማላጅነት፣ ስለ ሰው መሆንህ ትንቢት ምስክርነት፣ ስለ ሞቱት ሰማዕታት አማላጅነት አቤቱ አስበኝ። በጸራ ወርቅ ምንጭ ወንጌልህን ለማስተማር ስላፈሰሱ ስለ ጴጥሮስና ጳውሎስ ደም መፍሰስ አማላጅነት አቤቱ በምሕረትህ አስበኝ። በአንተ ዘንድ የተወደደው የድንግልና መዓዛ እንደተጣፈጠ ሽቱ በካህናቱ ራስ ላይ ስለተቀላቀለ ዮሐንስ ወልደ ነጎድጓድ አማላጅነት አቤቱ በቸርነትህ አስበኝ። ስለ ሐዋርያትህ ደም፣ ስለ ሥጋዊ ምስክርነትህ ስለፈሰሰው አማላጅነት አቤቱ በይቅርታ ብዛት አስበኝ። ስለ መዋያን ሰማዕታት ደም፣ ስለ ስም ምስክርነት አማላጅነት አቤቱ በይቅርታ አስበኝ። ስለ ደከሙ ለብሩካን ጻድቃን ገድል አማላጅነት አቤቱ በምሕረትህ አስበኝ። ስለተመረጹት ደናግል ንጽህና የድንግልናቸውን ባህሪ እጅ መንሻ አድርገው ስላቀረቡልህ አማላጅነት አቤቱ በቸርነትህ አስበኝ። ስለ ኪሩቤልና ስለ ሱራፌል ስለ ትጉሃን መላእክት ማህበር እርሳቸው ያለ ርኩሰት ንጹሐን ያለ ሐኬትም መዘምራን አቤቱ በምሕረትህ አስበኝ። አንተን ስለወለደች ማርያም ስለ ከበረች ብርክት ልዕልት የተመረጸች ንጽሕት ድንግል አማላጅነት ስለ ቅድስናዋ ስለ ድንግልናዋ መዓዛ ከፍጡራን ሁሉ ይልቅ ስለወደድከው ወዟ ደምግባቷ የሕይወት የመድኃኒት መጀመሪያ ናትና የንጽህና የቅድስና መሰረት የዓለም ሁሉ ጌጥ ፈርጽ የፍጥረት መመኪያ ዘውድ ከዚህም እስከ ሰማይ የምትደርስ መሰላል ታደርስ መሰላል ናት። ከዚህ የዓለም ጥፋት ገደል ሰዎች ሁሉ የሚሸጋገሩባት ድልድይ፣ መንግስተ ሰማያት የምንገባባት ደጅ፣ ከአመፀኞችም ከወንጀለኞችም ጦርነት ከክፎችም ወገኖች ጸብ ክርክር ከሚያባረሩ የምንድንባት አምባ መጠጊያችን ናት። ከሴጣን ፍላጻ ከተሳሉትም ጦሮች ከወጥመዱ ካሽክላው የምንድንበት የሃይማኖት ቅጥር፣ በአበባዋ የምንሻተትበት ከፍሬዋም የምንመገብላት ከጫፎቿ በታች የምናርፍባት የገነት እንጨት ናት። በክብሯና በገናናነቷ የምንመካባት ንግስት በልዕልናዋ ደስ የምትሰኝባት ቅዱስ ምስጢርም የሚያፈራባት መሰዊያ ለእግዚአብሔር በጎ መዓዛ የሚሸትባት ለእስራኤል ቅዱስ ንጹሕ ምስጢር የሚሰራባት ቅዱስ ጠረጴዛ ከውስጡም ከአፍዋም በወርቅ የተለበጠ የሙሴም ኪሩቤል በላዩ የሚጋርዷት ታቦት ሳትተከል ውሃ ሳትጠጣ በእስራኤል በትሮች መካከል ለምልማ በአፍርታ የተገኘች የአሮን በትር ከሲና ምድረ በዳ እስከ ቃዴስ በርኔ የእስራኤል ልጆች ለበሉት እንጀራ መስፈሪያ ከሚሆን የወርቅ ጎመር የተምር ውሃ የተቀዳባት የወርቅ መግጃ ድርብ ከተከረረ ከጥጥ ፈትል የተሰራች ድንኳን
የአሮን የክህነት ልብስ ሰማያዊ ቀይ ቀለም ከከበበው ከጠለቀው ቀይ ቀለም ግምጃ በዙሪያውም እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለበት በውስጧ ዕጣን የተቀላቀለው ፍህም የተጨመረበት የሚያንጸባርቅ ሲሂን ቀናት የልብን ውሃ በውስጡ ያለባት የወርቅ ማዕጠንት አንቺ ነሽ። ሰባት ማብሪያ ያላት በየሶስቱ መያዣዎች ሰባት መፍተሻ በራሷ ላይ ለነበሩ ማብሪያ የነበረባት የወርቅ መቅረዝ አንቺ ነሽ። በእግዚአብሔር ጣቶች የተጻፉ አስሩ ቃላት በውስጡ ያሉባት የመሐላ ጽላት አንቺ ነሽ። በላይዋ የበረከት ጠል የወረደባት የጌዴዎን ብዝት ግምጃ አንቺ ነሽ። የእግዚአብሔር ምስጋና ዘፈን የሚዘፈንባት የዳዊት መሰንቆ አንቺ ነሽ። ከንጽህና ጋር ሙሽራ፣ ከድንግልና ጋር እናት ሆይ ከጥፋት ድን ዘንድ ለምኝልኝ። የዚህን ዓለም ዘመኖች የሚያሰጡ ማዕበልና ሞገድ ሆነዋልና የመንፈስ ቅዱስ ክንፍ የሚጋርዳት ያደርኩሰት እናት ሆይ መመለሴ ወደ ሰንካላ መንገድ ወደ ጉድጓድ ጎዳና እንዳይሆን ልጅሽን ወዳችን ኢየሱስ ክርስቶስን ለምኝልን። በዕብራይስጥ ማርያም የተባለች የተመረሽ እመቤት የድንግል ማርያም ሆይ ያለ ዘር ያለ ርኳቤ ከላይ ቃልን የወለድሽ እሳትንም በስጋ የወሰንሽ ድንግል እኔን ኃጢአተኛውን አማልጅኝ። ስጋችንን እንደ ሰም ከሚያቀልጠው ከስጋዊ ፍቃድ እሳትነት አድኝኝ። እመቤት የድንግል ሆይ የመልክ ቀጸላ የመሃይመናን አክሊል የሙሽርነት ጌጽ የቅዱሳን ሽልማት ሆይ ከዘመናት ማዕበል ሞገድ አድኝኝ። በጸሎትሽ ጸጥ እንዲል አድርጊው። የዓለም ሁሉ መመኪያ ድንግል እናት ሆይ ከሚያሰጥመው ከመፀኛው አፍ በደምም ከሰከረች ምላስ አድኝኝ። መንፈሳዊት መርከብ ሆይ ድንግልናዊት መጾር ሆይ ከክፉ ዘመን መከራ አድኝኝ። የሁላችን መመኪያ የመድኃኒት ሽቱ ብልቃጥ ያለርኩሰት ሙሽራ ከቀን ወራድ ከሌለ ሰባሪ አድኝኝ። የህይወት የመድኃኒት ድልድይ የድህነት መሰላል ሆይ ከዚህ ዓለም ባህር ማዕበል ሞገድ አድኝ። ከባህር ጠልቆ ከገደል ወድቆ ከመሞት አድኝ። አሁንም ዓለም ከሚደርስበት አድርሽ፣ የኋላ ደግሞ በልጅ በወዳጅሽ በስተቀኝ እንድቆም አድርግኝ። የደናግል መመኪያቸው ቅድስናቸው አክሊል ሆይ እኔን ከአጣን ሁሉ ይልቅ ያረከሱትን አንቺን ከመውደድ በልጅሽ በወዳጅ በባህሪ አባቱ በባህሪ ህይወቱ በመንፈስ ቅዱስ ከማንበቀ ሌላ ትሩፋት የሌለኝን ይቅር በይኝ ይቅር አሰኝኝ። ከእኔ ከኃጢአት ፍዳ የሚበዛ ለሰው የኃጢአት ፍዳ ስድ ሽሙጥ የለም። የመላእክት ሰውም ቢሆን ከንጽህና ምስጋና የሚበዛ የሚበልጥ የንጽህና ምስጋና የለም። በዕብራይስጥ ማርያም የተባለች የተመረጠች ድንግል እመቤቴ ማርያም ሆይ በላይ የሚመጣውን ዕዳ በንጽህናሽ ክፈይልኝ። አምላክን የወለድሽ ቅድስት ድንግል ሆይ የእግዚአብሔርን ልጅ የወለድሽ ክብርት ሆይ እውነተኛ ፀሐይን ያስገኘሽ የተመረጠች ድንግል ሆይ ምን ብዬ ጠራሻለሁ? በምንስ ምሳሌ መስልሻለሁ? ኪሩብ የያዘው ዙፋን ነሽን? ነገር ግን ከእርሱ አንቺ ትሻያለሽ። ኪሩብ የያዘው ዙፋን የተረባሁት የለም። ገነት ከመውጣት አላዳነኝም። ከሴጣን ቀንበርን በታች ከመገዛት አልተቤዠኝም። ነገር ግን በላዩ ለሚቀመጥ የእግዚአብሔር ስሙ ይክበር። አደፍ ጉድፍ የሌለብሽ ነድ ክብርት የብርሃን እናት ሆይ እርኩሰት የሌለብሽ ስብሐት የዓለም ሁሉ ጌታ እናት እንግዲህ ምን እልሻለሁ? ሰማይን እልሻለሁ። ነገር ግን ከእርሱ አንቺ ትሻያለሽ። በስተ ምስራቅ በኩል ቀድሞ እግዚአብሔር ከተከላት ኤዶም ከተባለች ገነት እንዳልወጣ ሰማያት ስለኔ አልለመኑምና ከሰማያት ሰማያት ዘንበል ብሎ ወደ አንቺ ወርዶ ከአንቺ ሰው ሆኖ ማኅተመ ድንግልናሽ ሰለውጠው ለተወለደ ክርስቶስ ክብር ምስጋና ይግባው። ስሙም ክቡር ምስጉን ይሁን። ከተወለደም በኋላ በሕቱም ድንግልና ኖርሽ። ስርዓትሽም ከሰው ስርዓት ልዩ ነው። ከዚህ ቀደም ያልሆነ እንግዲህም የማይሆን ነው። የድንግልናሽ ምስጋና መናገር የሚችል ምን አፍን አንደበት ምን አነጋገር ነው? ምስጋናሽንስ ለመስማት የሚቻለው ምን ጆሮ ነው? ከምስጋናሽ ወደብ ከፍጻሜሽ ከፍጻሜ የሚደርስ ምን ልቡና ምን ሀሳብ ነው? አንድ ሰዓት እንኳን የድንግልና መዝጊያ ያልተከፈተ ዘላለም ተዘግታ የምትኖር ደጅ ሆይ ሕዝቅኤል ያያት የምስራቅ ደጅ ከኃያላን ጌታ በቀር በውስጧ የገባ የለም። በመግባቱ በመውጣቱ አልተከፈተችም። የንጽህና ፍሬ የምታፈራ ድንግል አበባ የምታብነባ ገነት ሆይ እሷን ለመትከል ውሃም ለማጠጣት የደከመ የለም። የመለኮት ምንጻፍ የተነጸፈባት ንጽሕት አዳራሽ ሆይ የንጽህና ሙሽራ ቤት እርኩሰት የሌለባት የመንፈስ ቅዱስ ሰርግ ቤት ከሴት ስር የተገኘች የወይን ሐረግ ከዳዊት ግንድ የበቀለች በትር ከእርሷን አበባ የወጣ ይኸው የቅዱሳን ማዘር ኢየሱስ ክርስቶስ እርኩሰትን ለማንጻት ኃጢአትን ለማጽደቅ የሚመነጭ የሕይወት ውሃ መቅጃ የክብር አዘቅት ሆይ ለስላሴ መስገድን ለምዕመናን የምታስተምር የሃይማኖት መሰረት የእምነት መጀመሪያ ከማይታዩ ረቂቃን መላእክት ከነፋሳት ይልቅ ረቂቅ የሆነ የማይታይ በባህሪ የተሰወረ አካላዊ ቃል ከእርሷ የተገለጸ ንጹሕ ሰፊ የተላ ደስታ መጋረጃ ስጋዋን ባይጋርድ ባልታየም ነበር። ከእርሷም የተሰብትን ድርብ በፍጠ ባይጎናጸፍ ባልተገለጸም ነበር።
ለዘላለም የማትፈርስ የማትወርድ ጸንታ የምትኖር አዳራሽ ለዘውትር አጥሯ ቅጥሯ የማይፈርስ የስጋዊ ነገር ማዕበል ሞገድ የማይነቀንቃት የስጋዊ ፍቃድም ንፋስ ኃይል የማያዘንብላት መርከብ ለአዳምና ለልጆቹ ቤዛ የሚሆነውን የሕይወት መድኃኒት መስዋዕት የምትሸከም መሰዊያ እመቤቴ ድንግል ሆይ በብዙ ማናፊያ ካናፉት ከመስሪያ እሳት ይልቅ የፍቅርሽ እሳትነት በሰውነት ያደረሽ ይሟሟቃል ይላል አባልኮን። ከእርሱም ይልቅ የፍቅሬ እሳትነት በሰውነትሽ አዳራሽ የበዛ ትርፍርፍ ያለ ይሁን። አንቺ ከወደድሽኝ ልጅሽ አይጠላኝምና ልጅሽም ከወደደኝ በኃይልም ቢሆን በሹመት በተንኮል በመላስ በስራዬም በዘመናዊነትም ቢሆን የሚችለኝ የሚቃወመኝ የለም። ነቢዩ ኢሳያስ እንደተናገረ እንዲህ ሲል እግዚአብሔር አምላካችን ከእኛ ጋር ከሆነ የሚችለን የለም። ቀድሞ እንደተናገርኩ አሁንም ደግሞ መልሼ እናገራለሁ። እንዲህ ስል ኪሩብ የያዘውን ዙፋን የረባኝ የጠቀመኝ የለም፣ ሰማያትም የረቡኝ የጠቀሙኝ የለም። አንቺ ግን ከሞት ባርነት አዳንሽኝ። ያ በኩር ልጁ ከአንቺ ስጋ በመልበሱ ነው። አሁንስ ወደ ማን እጸልያለሁ? ወደ ማን እማልዳለሁ? ወደ ማን እማልላለሁ? ለሰው ልጆች ሁሉ ጸሎቶች መውጫ መውረጃ መሰላል ወደምትሆን ወደ አንቺ በቀር ጸሎቱ በአንቺ ይተረክ። ወደ ስላሴ መንበር በአየርም ቢሆን በረጅሙም በሰማይ ዳርቻ በሳት ዘመና የተቀላቀለ የብርሃን መጋረጃ የመለቅፋት የሚከለክላት አይኑር። ዓለምን እንደ ጽርሐህ እንደ እንቁላል በያዘ በልዑል እግዚአብሔር በዙፋኑ ዙሪያ በሚቆሙ በካህናተ ሰማያት በማጠንታቸው ጽንሐህ ውስጥ የተቀላቀለች ትሁን። ኃጢአቴን ያቃጥል፣ ቁስለ ኃጢአቴንም የሚጠቅ የፈውስ የምሕረትንም ምንጭ ይቅዳልኝ። ስለ ልመናም ከአንደበቴ የወጣቸው አንዲት ቃል ለግዳጅ የምትረባ የምትጠቅም በጽርዓትም የምትቀር አትሁን። የፍጥረት ሁሉ ጸሎት በሚሰማ በልዑል እግዚአብሔር ፊት ደግሞ የተቃናች ትሁን። ልመናይም ያለ ዋጋ አትቅር፣ የተመኘችውንም ሳታገኝ ራቁቷን አትመለስ። የአንቺ ኃይለ ቃል በእኔ አንደበት አሸናፊ እግዚአብሔርን ይጥራው። በልቡኔ ያለውን ግዳጅ ሁሉ ለመፈጸም የልመናዬንም ዋጋ ለመስጠት ሁሉን የሚችል ሁሉን የሚያጽናና መንፈስ ይውረድ። እንግዲህ ማናቸውን ደጅ እጽፋለሁ ከቤትሽ ደጅ በቀር? ይኸው መሃይምራን የሚጸልዩበት የስምሽ መኖሪያ ነው። ከቤትሽን በገባው ጊዜ ወደ ልጅሽ እጮኋለሁ እንዲህ ስል፣ አቤቱ ሆይ የስምህ መኖሪያ ወደምትሆን ወደዚች ቤት መግባቴን ለህይወት፣ ለደህንነት፣ ለሰላም፣ ለደስታ፣ ለጸጋ፣ ለክብር፣ ለባለሟልነት፣ ለሰው ፍቅር ብሩህ ለመሆን አድርግ። አቤቱ ሆይ የምሕረትህን ደጅ ክፈትልኝ፣ ምንም ስለ ኃጢአት የተዘጋ ቢሆን። አቤቱ ሆይ የቆጣህን ደጅ ዝጋልኝ፣ ምንም ስለ በደል የተከፈተ ቢሆን። አንተ እንዲህ ብለሃልና የሻ ሁሉ ያገኛል፣ የጸፋም ይከፈትለታል። አቤቱ ይቅርታህን እሻለሁ እንዳገኝ ስጠኝ። አቤቱ ሆይ የምሕረትህን ደጅ ጸፋው እንድገባም ክፈትልኝ፣ ምንም ቸርነትህን ባስቆጣት ባበሳጫት መሐሪት ዓይነ ትመለስልኝ። ይቅርታን የተመላች ቀኝህም ትደግፈኝ። የቁጣህን ጽዋ በላይ አታፍስ፣ ለጥፋትም የተዘጋጀውን የኃጥአንን በትር በላይ አታንሳ። በእውነትህ ገስጸኝ በይቅርታህም ተከራከረኝ እንጂ የቁጣህ በትር ከምሕረት አጽቅ ተቆርጣለችና። አቤቱ የኃጢአቴን ቁጥር አትተሳሰብ፣ የተጻፈውን ፋቀው፣ ያልተጻፈውን ደግሞ አታስበው። ከትሩፋት ግን ጥቂት ብሰራ የሰናፍጭ ቅንጣትም ያህል ቢሆን ወይም የምጣድ ብልጭልጭታም ወይም የእሳት ፍንጣሪ ያክል በቸርነትህ አብዛው። የተጻፈውንም አትደምስሰው፣ ያልተጻፈውንም በማይጠፋው በማይደመሰሰው በቅዱሳት መጽሐፍ ጻፈው። ለእኔ የደለበችውን የዕዳ በደል ደብዳቤ ወደ ምሕረትህ ጥልቅ ባህር ጣላት፣ ውርውራት። አቤቱ የይቅርታህን ማዕበል ሞገድ ያስጥማት፣ የስማም አጠራር ለዘላለም እንዳይኖር ጽፈቷን ንጠብ፣ ሰርዛት። አቤቱ ቸር ሰው ወዳጅ ሆይ አቤቱ ቸር ሰው ወዳጅ ለሆነ ለአብ ለባህሪ አባትህ ይቅር ባይ ለመንፈስ ቅዱስ ለባህሪ ሕይወት ለአንተ ክብር ምስጋና ይገባል ለዘላለም በእውነት ያለ ሐሰት። የተድላ ደስታ መፍሰሻ በምትሆን እናትህ በጸሎቷ ለሚያምኑ ጸጋ፣ ክብር፣ ኃይል፣ ባለሟልነት ይገባቸዋል። የድሆች ልጅ ስትሆን ኪሩባዊውን ሰረገላ መስላ ለተሸከመችህ ለእርሷ ጸጋ፣ ክብር፣ ኃያልነት ይገባል። አሁንም እንዲህ እንግዲህ ቅድስት ድንግልን እናመስግናት፣ እናዳንቃት። እንዲህ እያል በየጊዜው ሁሉ ንጽሕት ሆይ በየሰዓቱ ማለት ጉድፍ የሌለብሽ በመጽነስም ቢሆን በመውለድም በአራስነትም ቢሆን ያደርሽበት የረከስሽበት ሰዓት የለም። በመውለድም ማህተመ ድንግልና ያልተለወጠ እናት ሆይ ድንግልናዋም በስርዓቱ ተጠብቆ የነበረ ብላቴናውን ለማሳደግ ወተት በድንግልና የፈሳት የነበረች ድንግል ሳይዘሯት የምታፈራ ንጽሕት እርሻ እርሷም ለቁርባን ያማረ የተወደደ ስንዴ የተሰጠ ሳያጠጧት የለመለመች የወይን ሐረግ ለበዓልም መጠጥ ሊሆን የበረከት ፍሬ ከእርሷ የተገኘ
የጌዴዎን ብዝት ግምጃ በድንግል ትመሰላለች። ምድር ሁሉ በመላው ደረቅ ስትሆን እርሷ ብቻዋን በዝናብ ከፍ ያርስ ዓለም ልማት ተገኝታለች እና ሴቶች ሁሉ ከዚህ ጠል ያልተነካኩ ሲሆኑ ከሰማያዊ አብ ብብት የወረደው የበረከት ጠል እንደተቀበለች ጠሉን ለመቀበል ሌሎች ሴቶች ዝግጁ አይደሉምና ከዝናቡም ካፊያ ምድር ሁሉ በመላዋ ለምለም ስትሆን ግምጃይቱ ደግሞ ደረቅ ሆና ተገኘች። ሴቶች ሁሉ በተለመደው በወንዶች ዘር ሲጸንሱ ድንግል የሴቶች ልማድ የወንዶች ዘር አላገኛትምና ድንግል ግን በስርዓት ከሴቶች ጋር አልተባበረችም። መጽነሷ ልዩ ሆነ፣ መውለዷም ደግሞ ልዩ ነው። የወርቅ ጎመር በወርቅ ተመሰለች። እንደ አራሾች ስርዓት በአውድማ ያልተበራየውን እንጀራ ተሸክማለችና የአሮን በትር በድንግል ተመሰለች። ሳይተክሏት ለምልማ ውሃ ሳይጠጧት አብባ ተገኝታለችና ድንግል እነሆ ይቺ ነቢዩ ዳዊት ስለ እርሷ ሰምቶ የተናገረላት እንዲህ ሲል ስሚ ልጄ፣ ጆሮሽን ማዘንቢ፣ ህዝብሽን ያባትሽን ቤተርሽ ንጉስም ውበትሽን ወዷልና እርሱም ጌታሽ ነውና ድንግል ይቺ ናት። ኢሳያስ ነቢዩ ስለ እርሷ የጮህላት እንዲህ ሲል እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች። ድንግል ይቺ ናት። ሕዝቅኤል ስለ እርሷ ትንቢት የተናገረላት እንዲህ ሲል በታላቅ እጹብ ድንቅ ማህተም የታተመ ደጅ በምስራቅ አየሁ፣ ከኃያላን ጌታ በቀር የገባባት የለም። እርሱ ግን ወደ እርሷ ገብቶ ወጣ። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም ይቺ ናት። ነቢያት ያሰቧት፣ ሐዋርያት ያደነቋት፣ የደናግል የሰማዕታት ማህበር ለእርሷ ይገዛሉ። ድንግል ሆይ በመሃይመናን ሁሉ አንደበት የስምሽ አጠራር እንደምን ይጥማል? ድንግል ሆይ የገናናነትሽ ምስጋና እንዴት ያምራል! ንጽሕተ ርግብ ሆይ ከፀሐይ ከጨረቃ ከከዋክብት ብርሃን ይልቅ የሚያምር የመልክሽ ደም ግባት እንዴት ያማረ የተወደደ ነው! የምስጋናሽ ዘፈን ማህሌት ምን ያህል ይወደድ! ለሚሰማው እጅግ ያማረ የተስማማ ነው። መሰንቆ ለጆሮ እንዲያምር እንዲስማማ የሙሽራ ጌጽ ለዓይን ማር ለአፍ ሽቱ ለአፍንጫ የወይን ወለላ ለጉሮሮ ጠጅ ለልብ ያማረ የተስማማ እንደሆነ ውዳሴሽም እንዲሁ ያማረ የተስማማ ነው። ድንግል ሆይ ክብርሽንና ገናናነትሽን መናገር እጅግ ያማረ እጅግም የተወደደ ነው። የአበባዋን መልክ የማይጠወልግ የማትደርቅ ንጽሕት ተክል ሆይ የማትጠወልግ የህይወት እንጨት የሸቷ ፍሬ የማይረግፍ የማትሰበር የክህነት በትር የቅዱስ ምስጢር አገልጋዮች ካህናቱ የሚመረኮዟት የሚጸጉባት ለምዕመናን ህንፃ ዘውትር ዝግጁ የሆነች የማትነዋወፅ የሃይማኖት መሰረት ብል ነቀዝ የማያበላሻት ሌባ የማይቀርባት ድል ማዕበል ሞገድ የማይገፋት መርከብ የውስጧ ዋናተኛ ቀዛፊውን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም በቅዱስ ወንጌሉ ቀዛፊዎች በሐዋርያት ዓለምን ሁሉ ከኃጢአት ማዕበል ሞገድ የሚያሻግር ነው። የመርከቢቱ ምሰሶ ግን ከሁሉ በላይ የሚሆን አብ ነው። የባህሩም ጸጥታ መልኩም የድንግልና መርከብ እንዳትሰበር የሚመግባት የመንፈስ ቅዱስ ኃይል ነው። የስጋዊ ፍቃድ ሙሽራ ያይደለሽ የመንፈሳዊ ሙሽራ እርግብ ሆይ በመመረጽ ማህተም የተጌጥ የተሸለምሽ ነሽ። የሐሰት ድንጋይ በሚሆን በኃላፊ ወርቅ ሽልማት ጌጥ አይደለም። ስጋዊውን ፍቃድ በሚያመጣ ዋጋ በበዛ እንቁ አይደለም። የንጽህና ቀሚስ የምታጠልቅ የብርሃን መጎናጸፍ የምትጎናጸፍ ንግሥት ቁልፏ ሳይከፈት ከውስጧ የህይወት ውሃ የተቀዳባት የተቆለፈች የክብር ታዘብ በሐዲስ ስርዓት የሆነው ደጇ ሳይከፈት ፍሬዋ የተለቀመ የተዘጋጀ የተክል ቦታ ገልጾ ሊያነባት የሚችል የሌለ የታተመች መጽሐፍ ባለቆች ላይ አለቃ ለሚሆን በነገስታትም ላይ ለሚነግስ መቀመጫ የምትሆኝ ኪሩባዊት ሰረገላ የመለኮት አትራኖስ የእሳቱንም ነበልባል የተሸከመች ስጋዊት ዙፋን የሰማይ ሁለተኛ ሰማይ እውነተኛ ፀሐይን የወለደች እርሱም ጨለማውን ያራቀ ያስወገደ የቅዱሳን ብርሃን ነው። ዝናማት ያላበቀሉትን አየራት ያላሳደጉትን የሰማዩን እንጀራ ያስገኘች ቤተልሔማዊት ምሰሶ ወይ የእሳቱ ነበልባል የተሸከመች ጸባጦስ ወይ እንጨቱ ሳይቃጠል እሳቱ ሳይጠፋ የዚህም ምሳሌ ትርጓሜ የሚጠት ውላጤ ሳይኖርበት ከአንቺ የነሳው የወልድ ትስብት ምሳሌ ነው። የትንቢት ምንጭ፣ የምስጋና መብሰሻ፣ የደስታና የሐሴት መግጃ፣ የነቢያት ጌጻቸው፣ የሐዋርያት አክሊላቸው፣ የደናግል መነኮሳት መመኪያቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ ከሱራፌል የተወዘወዘች የቅዱስ ሚስጥር ጽንሐት፣ የኪሩቤል የጣናቸው ማዕዘን፣ የማይተኝ የማያንቀላፍት ድጓን፣ የሰማይ መላእክት ሁላቸው የሚያመሰግኗት በየነገዳቸው ለልጇ ክብር ጌትነት ገናናነት ይገዛሉ። መላእክት በስርዓታቸው የመላእክት አለቆች ባኖራቸው አጋዕዝት በገናናነታቸው ይገዛሉ። ስልጣናት በክብራቸው መናብርት በከፍታቸው ይገዛሉ። ኃያላን በየወገናቸው ሊቃናትም
በሹመታቸው ሱራፌል በመስጋናቸው ኪሩቤል በቅዳሴያቸው ይገዛሉ። ወደ ዙፋኑም የቀረቡት የተጠጉት በክንፋቸው ፊታቸውን ይሸፍናሉ። ከእርሱ የሚወጣውን የእሳቱን ኃይል እንዳያቃጥላቸው በዙፋኑ ዙሪያ ከበው የሚቆሙትም ሱራፌል ይጮሃሉ፣ እንዲህ ሲሉ አሸናፊ እግዚአብሔር የሰራዊት ጌታ ቅዱስ ክቡር ምስጉን ልዩ ነህ፣ ምስጋና ምድርን ሁሉ መላ። ሳያቋርጡ በምስጋና ይጮሃሉ። ምስጋና በተመላ በሰላም ቃል ያለ እዚያም አንዱ ለአንዱ ሁለተኛው ሌለ ይመልስለታል። በአኗኗር የከበሩ ቅዳሴንም የተመለሱ ሰዎች ፊታቸው አራት ነው፣ ክንፋቸውም ስድስት ነው። ከእሳት የተሰራውን ዙፋን ተሸክመው ቅድመ ዓለም ለነበረው ኋላም ዓለምን አሳልፎ ለሚኖረው ይሰግዳሉ። እኒህም አለቆች የወርቅ ጥንት የያዘ የብርሃን መጣሀት የለበሱ ናቸው። አክሊላቸውም እንደ በረድ ነጭ ነው። እርሳቸውም ደግሞ በበጉ ፊት ይሰግዳሉ እንዲህ ሲሉ ጌታ ሆይ ምስጋና ክብርም ችሎታም ትቀበል ዘንድ አንተ ይገባሃል። ዕጣንን የተመላ የወርቅ ጽንሐህ ይዘው ለመለኮትነቱ እጅ መንሻ ያቀርባሉ። ይህም የንጹሐን የጸሎት መዓዛ ነው። እመቤቴ ሆይ በአንቺ ጸሎቴ ትረግ፣ በለዚህም ዕጣን ማጠንት ትዋሃድ፣ በእስራኤልም ቅዱስ ፊት የተወደደች እርሱም የተቀበላት ትሁን። በጸሎትሽም መዓዛ ጸሎቴ የጣፈጠች ትሁን። ልጅሽ በመቀበል እንዲያሸታት በሎባር ተራራ ያሸተተውን የኖህን መስዋዕት እንዳሸተተ አብርሃምን በተራራ ላይ የሰዋውን መስዋዕት እንደተቀበለ ጸሎትን ደግሞ ይቀበል። ይስሐቅ በአዝቅተ መሐላ ያዕቆብ የሚዶን አውራጃ በምትሆን በሎዛ የሰውትን እንደተቀበለ በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የምሕረት ነቅ የሚሆን ልጅሽን ለምኘው ኃጢአትን እንዳይዘክር እንዳያስብ በኃጢአት ሁሉ እንደኔ ያለ ሴሰኛ እርኩስ አበሰኛ በደለኛ የለም። እንደ ልጅሽ ሸር ሰው ወዳጅ ቅርባይ ከማት የራቀ ምሕረቱ የበዛ እውነተኛ የለም። የመድኃኒት ብልቃጥ ድንግል ሆይ ጸሎቴ በልጅሽ ፊት የተወደደ ይሁን። የሙሴ መስዋዕት በምድረ በዳ የአሮን መስዋዕት በምስክሩ ድንኳን የተወደደ እንደሆነ በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤት የተመረጥሽ እመቤት ድንግል ማርያም ሆይ የሰው ልጆች ሁሉ ጸሎት መመላለሻ የአዳምም ልጆች ሁሉ ምህልና መቀበያ ንጽሕት የወርቅ መሰላል የአካል ሶስትነት ወዳለበት ወደ ላይ ጸሎት ይላስ አድርጊ። በዚያውም ላይ ኃጢአቴን የሚያርቅ ዕዳዬን የሚከፍል ያማረ የተወደደ እግዚአብሔርም በረድኤት የተቀበለው ይሁን። ወደ መንግሥተ ሰማያት የምታገባ የመድኃኒት ደጅ ድንግል ሆይ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ሰርግ እንድገባ አድርጊኝ። የክርስቲያን ወገኖች ሁሉ የሚጸጉባት የሃይማኖት በትር ድንግል ሆይ በኃጢአት ተሰናክዬ በመሪ ለቅሶ ላይ ከመውደቅ ደግፊ። የሕይወት ውሃ መግጃ የክብር አዘቅ ድንግል ሆይ ከስጋዬ እርኩሰት ንጹሕ አድርጊኝ፣ ያውም የማመንዘር እርኩሰት ነው። ከሽቱ ሁሉ መዓዛ ያማረ የተወደደ የበረከት አበባ የሚሆን ያስገኘሽ ነባቢት ገነት ድንግል ሆይ በሽቱሽ መዓዛ እንድሻጠት አድርጊኝ። በንጽናሽም መዓዛም የኃጢአቴን ክፉ ሽታ አርቂልኝ። በወርቅ ዘርፍ ልብስ የተጎናጸፈች የተሸለመች ንግሥት ሆይ በየጊዜው በየሰዓቱ የንጽህና ልብስ የቅድስና መጎናጸፊያ እንደ ልብስ አድርጊኝ። አመፀኞች በደለኞች የሚሆኑ አሕዛብ አርበኞች በጦርነት የማይደፈሩ ኃያላን ሰራዊት ሊወጡበት ሊደፋፈሯት የማትቻል የመሃይመናን መጸጊያ አምባ ኮረብታ ድንግል ሆይ ካልታወቀ ከተሰወረ ከታወቀ ከተገለጸ ጠላት መነሳሳት አድኝኝ። ከአመፀኞች ከበደለኞች ሰዎችም ጸብ ክርክር ሰውሪኝ። ከመላስ አሉባልታም በጥላሽ በረድኤትሽ ክንፍ ሸፍኝ። የሲኦል አጋንንት የማይበረታቱባት የቤልሆር ሰራዊትን በማያጠፋት በማይከፈል በሶስቱ ቅዱስ ሃይማኖት የወርቅ መሰረት ላይ የተመሰረተች የማትፈርስ የህይወት የመድኃኒት ግድግዳ ድንግል ሆይ ለዘላለም እውነተኛ ምግብ የሚሆን መና የተከማቸብሽ ወርቅ መሶብ ሆይ ፕሮስፌራውንን የቁርባን መስዋዕት ልጅሽ እንዲቀበል አድርጊ። የመንፈስ ቅዱስ መዓዛ የተዋሃደውን የሚስጥሩን ወይን የምትሸከም የወርቅ ጽዋ ድንግል ሆይ ከልጅሽ ከወዳጅሽ ደም እንድቀበል የተገባሁ አድርግኝ። በመጠጡም ቅዱስ በመቀበሉ ንጹሕ ሁን። ድንግል ሆይ የንጉሥ እናት ንግሥት እመቤቴ የእግዚአብሔር እናት ክብርት የአምላክ እናት ንጽሕት የንጹሕ ባሕሪ እናት ሰማይ የፀሐይ መገኛ ቤተ መንግሥት የመሲህ እናት ታቦት የሕግ እናት ድንኳን የነባቢ በግ እናት የወይን ሐረግ የሕይወት ፍሬ መገኛ ብዝት ግምጃ የጠል መውረጃ መሰዊያ የሰማይ ቁርባን እናት
መርከብ የዋናተኞች እናት፣ መቅደስ የካህን እናት፣ ሰፊ መጋረጃ የመለኮታ የምስጢር መኖሪያ፣ መቅረዝ የብርሃን እናት፣ ምጽጥጃ የነጭ በሬ እናት፣ ልዕልት በአርያም የሚኖር ልዑል እናት፣ ብሩክት የብኩት እናት፣ ውድስት የምስጉን እናት፣ ምዝት የሽቱ እናት፣ የወርቅ ሳጥን የእንቁሳ ባህሪ መገኛ፣ ጎመር የመና እናት፣ ኢየሩሳሌም የትንቢት ሀገር መመኪያችን፣ የሐዋርያት እናት፣ ምስራቅ የሰማይ ኮከብ መገኛ፣ ድንግል ሳላቋርጥ አመሰግንሽ ዘንድ የኪሩቤልን አፍ የሱራፌልንም ልሳን ብቀበል በዚህ ምስጋናሽን ለመፈጸም አልችልም። ልዑሉንም ሚስጥር እናገር ዘንድ እንደ ነቢዩ ሕዝቅኤል የተሰወረውን ሚስጥር እንደ ዮሐንስ የእውቀት መጻሕፍትን ብበላ በዚህም ውዳሴሽን ለመፈጸም አልችልም። የሰለሞንን ጥበብ ብነሳ የልቡን አያጽቅ ቢሰፋ እስከ ባህር ቢዘረጋም የቃሌን ቡቃዬ እስከ ቀላይ ድረስ ቢጠልቅ በዚህም ውዳሴሽን ለመፈጸም አልችልም። መጋቤ ብርሃናት በሚሆን በዑራኤል መላከች እውቀት የሚገልጥ የእሳት ጽዋን ሱቴል የተባለ ዝራ እንደጠጣ የመጻሕፍትንም ነገር የሚያናግር የምስጋና ጽዋን ብጠጣ በዚህም እስከ ቅዳሴሽን ለመፈጸም አልችልም። ድንግል ሆይ ሰውነቴ ሁሉ አንደበት የተመላ ቢሆን በአጥንቶቼም ቁጥር እውቀትን ቢሰጠኝ የራሴ ጸጉር ሁሉ መናገር ቢሰጠው በዚህም ውዳሴሽን ለመፈጸም አልችልም። ሰማይ በስፋቱ ብራና ቢሆን ባህርም ቀለምም ቢሆን ምስጋና የተመላውን ክብርሽን ገናናነትሽን ለመጻፍ በዚህም ምስጋናሽን ለመፈጸም አልችልም። የነቢያትና የሐዋርያት ማህበር ለመፈጸም የማይችሉት ምስጋናሽን እኔ ድሃው ለመፈጸም እንደምን እችላለሁ? የጻድቃንና የሰማዕታት ማህበር ለመፈጸም የማይችሉት ውዳሴሽን እኔ ወራዳው ለመፈጸም እንደምን እችላለሁ? የደናግል መነኮሳት ማህበር ለመፈጸም የማይችሉትን ቅዳሴሽን እኔ ምስኪኑን ለመፈጸም እንደምን እችላለሁ? አሁን ግን የኃጢአቴ ብዛት ከቁጥር ከስፍር የተረፈ ሆኗልና በልመናሽ አቅልይልኝ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ ለጸሎት እጄን ወደ ልጅሽ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳት እጆችሽን ንጹሐን ጣቶችን ወደ ልጅሽ ዘርጊ፣ ከእኔም ጋር ቁሚ። በእርሷ ያለውን ምኞት ግዳጇንም ለማግኘት ልቡናዬ እንድትተጋ እንዲሁም ደግሞ አንቺም ግዳጄን ለመስጠት የከበደውን ጭንቄን ለማቅለል የተጋሽ የለቃሽ ሁኚ። ከሁሉ ይልቅ እኔ ድሃ ስሆን ከሁሉ ይልቅ ጻድቅ እንደሆነው ካስቤ በአንቺ ባለጸግነት እመካለሁ። ከሁሉ ይልቅ ኃጥእ ስሆን ከሁሉ ይልቅ ጻድቅ እንደሆን ካስቤ በንጽህናሽ እመካለሁ። በእኔም በጎ ስራ በትሩፋቴም የመጽደቅ ተስፋ የለኝም በአንቺ ጽድቅ በበጎ ስራሽ እንጂ። በራሴም ድካም የመዳን ተስፋ የለኝም በአንቺ እንጂ። ኃጢአቴን ለመናገር ለምን አፍራለሁ? አለመናዘዝ ስለምንድን ነው? የሚከሱኝ ጠላቶች የሚመሰክሩብኝ ኃጢአቶች ሳሉ እንግዲህ ኃጢአቴን እናገራለሁ። የተሰወረውን በሚያይ አፍ የተናገረውን ልቡና የመከረውን መርምሮ በሚያውቅ በልዑል እግዚአብሔር በዓይኖቹ ፊት የተገለጸ ሲሆን እኔ ለምን እሰውረዋለሁ? እኔም ብሰውረው ኃጢአቴን ሊከሰኝ ይጮኋል። በደሌ ለማመን እኔ እንግዲህ ለምን ዝም እላለሁ? የሰራሁትን ክፉ ስራ ያሳጣኛል። እኔ እንዳልሰራ ለምን እሆናለሁ? የሚዘልፈኝ ምስክር አልሻማ። እኔ ለራሴ የራሴ ዘለፋ አነባለሁ እንጂ ለምን እሰውረዋለሁ የማይሰወርልኝን? ስለዚህ እንዲህ እላለሁ፣ ስለ ኃጢአቴ ራሴን ወደ ልዑል እግዚአብሔር እጠላለሁ። ደግሞም እንዲሁ አልኩ፣ ኃጢአቴ ከራሴ ጸጉር በዝቷልና እንደ ጽኑ ሸክምም ከበደብኝ። ከስንፍናዬም የተነሳ ቁስሌ መገለ፣ እጅግም ከረፋ ሸተተ። ዳግመኛም እንዲህ አልኩ፣ ስፍር ቁጥር የሌላት ክፉ ነገር አግኝታኛለችና ኃጢአቶች ያገኙኝ ያዙኝም፣ እኔን ግን ማየት ተሳለኝ። በዕብራይስጥ ማርያም የተባልሽ የተመረሽ እመቤቴ ድንግል ማርያም ሆይ ስለ እኔ ጸልይ ለምኝልኝ፣ እኔ ባንቺ ጸሎት አምኛለሁና። ለልጅሽም ይቅርታ መምጣት አንጋጥጣለሁ፣ ለክብርሽም እሰግዳለሁ፣ ለገናናነትሽም እሰግዳለሁ፣ እገዛለሁ። ለአንቺ አገልጋይ የሚሆን የባርነት ደብዳቤ በልቤ ሰሌዳ ተጽፏል። ጽፈቱም እንዲህ የሚል ነው፣ አምላክን ለወለደች ድንግል በዕብራይስጥ ማርያም ለተባለች ለተመረጠች ንዕድ ክብርት ለሆነች ማርያም ባሪያዋ አገልጋዩዋ ልጇ ወዳጇ ልጇ ወዳጇ ኢየሱስ ክርስቶስ በደሙ የዋጀው ጸጋ ሥላሴ ነው። ይህችም ደብዳቤ በልጅሽ በኢየሱስ ክርስቶስ በደሙ ቀለምነት ልቡና ሰሌዳ ሆና ተጽፋ ትኖር። ጽሕፈቷም ለዘላለም አትፈቅ። በውሃም በእሳትም ቢሆን በስቃይም በመከራም በሞትም በሕይወትም ቢሆን አትደምሰስ፣ ለዘላለሙ ተጽፋ ትኖር። የተሰወረውን የሚያውቅ መንፈስ ቅዱስ ያንብባት፣ የሚያጠፋትም የለም። ያለመለየት ባኗር የተባበሩ አንዱም ሳይበልጥ አንዱም ሳያንስ አንዱ ሳይቀድም አንዱ ወደኋላ ሳይቀር በአገዛዝ በአኗኗር በመልክ አንድ በሆኑ በአብ በወልድ በመንፈስ ቅዱስ ስም ታትማለችና
አኳኋናቸውም አይታወቅም። ይህ ከዚህ ነው፣ ሁለተኛው ከዚህ ውስጥ ነው፣ ሶስተኛው እንዲህ ያለ ነው አይባሉም። ባለመለየት ሲኖሩ ለቀዳማዊነታቸው ጥንት ለዳህራዊነታቸው ፍጻሜ የለውም። ለዘላለሙ በእውነት ያለ ሐሰት የሚሰማ ሁሉ ይበል አሜን። አሜን ይሁን ይደረግ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ የምሕረት አስራት አድርገሽ ውሰጂኝ። ሰውና መላእክት በተሰበሰቡ ጊዜ፣ መባረቅት በተጨነቁ ጊዜ፣ የበደሉትም የዳደ በደላቸው ደብዳቤ በተገለጸ ጊዜ፣ የተዳደፉትን በሚያረክሳቸው ጊዜ በተላ በደስታ ከአንቺ ጋር እንድኖር እንድመላለስ አድርጊ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ ያለ ዋጋ የምሕረት ምጽዋትን ከአንቺ ዘንድ እለምናለሁ። ወንድ ልጅ ከአባቱ መልካም ስጦታ እንዲለምን፣ ሴት ልጅም ከእናቷ በጎን ነገር እንድትለምን፣ ወንድ ባሪያ ከጌታው ሴት ባሪያ ከመቤቷ እንዲለምኑ፣ እንዲሁም ከበጎ ስራ ከትሩፋት ባዶ ሲሆን በአንቺ ደግነት የሚገኘውን በጎን ዋጋ ለማግኘት ነፍሴ ትታመናለች። የመለኮት ዙፋን ሆይ ከምስጋና ጌታ በቀር ምንም ያልገባባት ንጽሕት አዳራሽ፣ እርሱ ግን እንደተቆለፈች የገባ እንደተዘጋጅ ይወጣ ለልጅሽ ሙሽርነት በሺህ ማዕድ በምሳህ ደብረ ጽዮን እንድቀመጥ ዝግጁ አድርጊኝ። የአሳትን ዘመዶች እርሳቸ የሶስቱ አስማት የስላሴ ማህበር የሚሆኑ የቅዱሳት ነፍሳት የምትሰበስብ ዘርመትራ ሆይ ከሐር ፈትል የተሰራች በወርቅ መርገፍ የተገጨች የተከፈፈች ጌጿ ፈርጿም ለአይን የሚያምር ንጽሕት የተላ ደስታ መጋረጃ አሸናፊ ልዑል እግዚአብሔርን የባህር ልጁን የተሸከመች የሚናደብ ሰረገላ ዓለምን ሁሉ የመላ እርሱን የተሸከምሽ ድንግል ሆይ ሁከትን በተመላ ዘመን ሰረገላ ከሚጫን ከዓለም ህልፈት ጥፋት እንድድን አድርጊ። የዓለም ሁሉ አርነት ደብዳቤ የተጻፈብሽ የህይወት መድኃኒት ሰሌዳ ሆይ በኢየሩሳሌም ሰማዕት አማር ስሜን ጻፊልኝ። የህግና የስርዓት ነቀኝ የሚሆኑ የነቢያት ማህበር ድንኳን ከተተከለበት፣ የአሕዛብ ብርሃን የዕውራን መሪዎች የሚሆኑ ሐውረት የተተከለበት ስብት እስከዚህ ድረስ ለለበሰ አምላክ የመከራው ተካፋዮች የሚሆኑ እንደ በግ በሰይፍ የታረዱ እንደ ወርቅ በእሳት የተፈተኑ የሰማዕታት ማህበር ድንኳን ከተተከለበት ለንጉሠ ነገሥት እጅ መንሻ የመንፈስ ቅዱስ ድል ለተለባሉ ያለማቋረጥ በማመስገን ያለ ርኩሰትም በንጽህና አኗኗራቸውን ወደ መላእክት ስርዓት የለወጡ የደናግል የመነኮሳት ማህበር ድንኳን ከተተከለበት የአዲስ ስርዓት መስዋዕት ማዕዛ የሚሰምሩብሽ ንጽህት ጠረጴዛ ሆይ የእኔን ርኩሰትና ዝገት በንጽህና ሾልቦ ይውሽ ሸንግይልኝ። ጽፈታቸው የልዑል እግዚአብሔርም ጽፈት ስራቸውም የልዑል እግዚአብሔር የሚሆን የመሐላ ጽላት በወርቅም የተለበጠ ታቦት በውስጡ ያለባት የቅዱሳን ቅድስት የተባለች የህይወት የመድኃኒት ሁለተኛ ክፍል ሆይ ለኃጢአቴ ስርየት ለብዙዎች ቤዛ ሊሆን ራሱን ያማረ የተወደደ መስዋዕት የበጎ መዓዛ አድርጎ ያቀረበ የካህናቱ አለቃ ልጅሽ ኢየሱስ ክርስቶስ ወደ ገባባት ጽርሐ አርያም መጋረጃ ውስጥ ደግሞ ስሜን ጻፊልኝ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ በጸሎትሽ የታመንኩ ሰውን ማን እንፈራለሁ? ከማን ግርማ መነሳት የተፈራ ደነግጣለሁ? እንግዲህ የሚችለኝ የለም። ሰማይ መጅ ቢሆን ምድርም ወፍጮ ቢሆን እኔ ለመፍጨት ቢገናኙ የሚያደርጉኝ የለም። ምድርም ከበታችሁ ያለውን የቀላይ ምንጭ ሁሉ ብታመነች ቀድሞ በኖኅ ጊዜ እንደተደረገች ጥፋትን ውሃ ለማውረድ ሰማይ ቢቀደድ በጸሎት ሻምኜ ሳለሁ የሚጎዱኝ የሚያደርጉኝ የለም። በሎጥም ዘመን በሶዶምና ገሞራ ላይ እንደዘነበ እሳትና ድንቢ ዘንድ በልመና ሻምኝ ሳለ የሚያደርገኝ የለም። ኖህም በእንጨት መርከብ ከማይ አይሃድ እንደዳነ እንዲሁም እኔም በቅድስናሽ መርከብ እድናለሁ። ሎጥም በቅዱሳን መላእክት እጅ ከወረደ እሳትና ድንቢ እንደዳነ እኔም ደግሞ በቅዱሳት እጆች የማይዳሰሰውን እሳት ባቀፉት በዓለም ላይ ከሚመጣው ከወረደው መቅሰፍት እድናለሁ። ረአብ ዘማም በማመኗ ፈትለ ለይ ቀይ ሐር በቤቷ መስኮት 17ቱን የከነዓን ነገሥታት ካጠፉ ከእስራኤል አርበኞች እንደዳነች እኔም እንዲሁ በጸሎትሽ በመታመን ከምትመጣብኝ ከጠላጣብ ክርክር እንዳመልጥ የልጅሽ የወዳጅሽን የደሙን ቅላት ምልክት አድርጌ ድናለሁ። ቅድስት ድንግል ሆይ ምስጋናሽ ለልቤ መሰንቆ ነው፣ የውዳሴሽም ዘፈን ላፌን ዚራ ነው። የፊትሽም መልክ በዓይኖች ፊት የተሳለ ነው። የስምሽንም አጠራር ከመስማት የተነሳ አጥንቶች ይንቀሳቀሳሉ፣ ለምስጋናሽ ምሳ ይላሉ። የሙዚቃ ድምፅ የዘፋኛውን ልቦና እንዲያነቃቃው የአዝማሪንም ልቡና የመሰንቆንም ጩኸት እንዲያነሳሳው የስምሽ መጠራት እንዲሁ ልቡናዬን ያነቃቃዋል። ፍቅርሽ በልቡና ያደረ እንደ ውሃ ባንጀቴ እንደ ቅቤ ባጥንቴ የገባ የውዳሴሽን ማህሌት ጌጥ ሽልማት ሆነኝ፣ ለክብር ለመብራት ጌጽ ሆነኝ። በወርቅ ላይ እንደተለበጠ እንቁ
በሐርፈትንም እንደተደረደረ ፈርጥ በነገስታት ራስ ላይ እንደሚያንጸባርቅ ዘውድ እነ ሙሽራም ሽልማት እነ ሙሽራይቱ ጌጽ ድንግል እናት ሆይ ያለ ርኩሰት ሙሽራ አደፍ ጉድፍ የሌለባት የሰርግ ቤት በንጽህና መጽናትሽ ከፍጥረት ሁሉ ልዩ ነው። መውለድሽም ያለ ርኩሰት ነው። ሰውነትሽ በማይለወጥ ድንጋሌ ማህተም ታትሞ ሳለ ነው። የነፋሳት ኃይል ሊጥላት የወንዝ ፈሳሾችም ሊገፏት የማይችሏት ለዘላለሙ ጸንታ የምትኖር አዳራሽ ወይ ከመገፋት ከመውደቅ አድኝ። የሁከት ዘመን አውሎ ንፋሱን አስነስቶብኛልና አእምሮ ከተሰራ ደርከኖ ከሚባል ግምጃ ጋር በወርቅ ፈትል የተደረደረች የተከፈፈች አክንት ከሚባል እንቁ ኤፒሶስ ስም ጶዶሬም ከሚባል እጽፍ ድርብ የተሰራች የታላቁ ሊቀ ካህናት የአሮን ልብስ በውስጧም የዘይት እንጨት የተባሉ የአስራ ሁለቱ ነገደ እስራኤል ምሳሌ አስራ ሁለቱ እንቁ የተደረደሩባት የአስራ ሁለቱ ማናቁ የእውነት ትርጓሚያቸው በአስራ ሁለቱም ሐዋርያት የመለኮት ደቀ መዝሙራት ይተረጎማል። ደግሞ በውስጧ እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለባት ጸጴዴጤን ልብሰ ሻኩራዎችም የሙሽራይቱ ጌጽ ፈርጽ የተባሉ ቅዱሳን ሰማዕታት ያለመጥፋት የሚበሩ ፋናዎች ናቸው። በዕብራይስጥ ማርያም የተባለች የተመረሽ መሬት የድንግል ማርያም ሆይ የንጽህና መጎናጸፊያ እንድጎናጸፍ የሃይማኖቱን መጨከን እንድለብስ የመመረጥ ድርብ በፍታ እንድከደን የህይወት የመድኃኒት አክሊል እንድቀዳጅ አድርጊ። የልጅሽን ደግሞ የመስቀሉን በትር በመያዝ በጠላት ኃይል ሁሉ ላይ ተፈራው ልሁን። የሚቃረነውንም ጠላት በልጅሽ በወዳጅሽ በችንካሮቹ ፍላጻ ልንደፈው። የመለኮቱንም ሰይፍ ታጠቅ ልሁን። የጨለማው መኳንንት የመላእክት ጥልመት እኔን ለመቃወም ለመከራከር እንዳይችሉ የጽጋሽን ከግራ ከቀኝ የተጋረድኩ ልሁን። የንጹሐን ደናግል መመኪያቸው ድንግል ሆይ የኃያላን ሰማዕት እናት ሙሽራ ከማህይመናን ሁሉ ተድላ ደስታ ነድ ክብርት የተዋረዱትን ከፍከፍ የምታደርጋቸው ብጽዕት የተመረጹት የተድላ ደስታቸው ማረፊያ መሬታውያን ፍጥረታትን ከሰማያን መላእክት ጋር አንድ የምታደርጋቸው ብርክት በቅዱሳን ሁሉ ዘንድ የተመረጠች ናት። በተደነቁት ሁሉ ማህበር ሹማምንት ዘንድ የተመሰገነች ናት። የትጉሃን መላእክት ማህበር ሁላችሁ የትጉሃን መላእክት ማህበር ሁላችሁ ወደ እኔ ኑ። ስማችሁ የተጠራ መላእክተ ገጽ የከበራችሁ ምስጋና የምስጋና መላእክት የተመረጻችሁ የቅዳሴ መላእክት ወደ እኔ ኑ። የኃይል መላእክት ጽኑዋን፣ የተልእኮ መላእክት አዛዦች፣ የረዳትነት መላእክት አሸናፊዎች፣ የማዳን መላእክት መላእክተ መንፈሳዊያን ረቂቃን፣ የምሕረት መላእክት ይቅርባዮች፣ የውቃቤ መላእክት ባለደራዎች ወደ እኔ ኑ። የእሳት መላእክት የሚያስፈሩ ግሩማን፣ የነጎድጓድ መላእክት መደንግጻን፣ የጸዳል መላእክት ብሩሃን፣ የደመናት መላእክት ረዋዲያን፣ የነፋሳት መላእክት ኃያላን ወደ እኔ ኑ። በፀሐይና በጨረቃ በከዋክብት ላይ የተሾማችሁ መላእክት፣ ባህሩን የወንዙን ውሃ ሁሉ ምንጩን ለመጠበቅ የተሾማችሁ መላእክት፣ የእንጨቱን ፍሬ የምድረ በዳውን እንጨት አትክልትን አዝርዕትን ለመጠበቅ የተሾማችሁ መላእክት ወደ እኔ ኑ። የሚበረውን ሁሉ ወፍ በውሃ ውስጥና በምድር ላይ የሚንቀሳቀሰውን ሁሉ ለመጠበቅ የተሾማችሁ መላእክት፣ የቆላ የላብ መላእክት፣ የብርድና የውርጭ መላእክት፣ የበረድና የጉም መላእክት ወደ እኔ ኑ። የአውሎ ንፋስና የመዳይ መላእክት፣ መናብርት፣ ስልጣናት፣ አጋዕዝት፣ ኃይላት፣ መኳንንት፣ ሊቃናት፣ ባነዋር የከበራችሁ አርባብ ወደ እኔ ኑ። ሰይፈ ጃግሬዎች፣ የሚካኤል ሰራዊት፣ የጌታን ጠላት የምትጋደሉ የገብርኤል ሰራዊት በኃይል የታጠቃችሁ የእሳቱንም ሰይፍ አጽንታችሁ የያዛችሁ ወደ እኔ ኑ። የእሳት አክሊል ራስ ወርቅ የደፋችሁ የማሸነፍ ጋሻ የያዛችሁ የሩፋኤል ሰራዊት ጋሻ ጃግሬዎች፣ የኡራኤል ሰራዊት የብርሃን መላእክት ልቡና በሚያሸብር በሚያሸሽ ነጋሪት ድምፅ ምስጋናን የምታሰሙ ወደ እኔ ኑ። የሰዳኬኤል ሰራዊት የመብረቅ ልብስ የለበሳችሁ የእሳት ጦር የያዛችሁ ለጦርነት የተዘጋጃችሁ የሰላትያል ሰራዊት የማያቋርጥ ምስጋናን የተመላችሁ የአናንኤል ሰራዊት በየጊዜው በየሰዓቱ የቅዱሳንን ጸሎት ለማሳረግ ወደ እኔ ኑ። ዓይን የተሞሉ ኪሩቤል ለእያንዳንዱ አራት ገጽ አለው። ለእያንዳንዱ ክንፉ ስድስት ነው። ሌሎች ደግሞ ስምንት ስምንት ክንፍ ያላቸው ናቸው። ሰረገላቸውና ክንፋቸውም ዓይን የተመላ ነው። ሱራፌልም ቅዳሴን የተመሉ ናቸው። ክንፋቸውም ስድስት ነው። ከእርሳቸው ደግሞ የከበሩ የተመረጹ 24 አለቆች አሉ። ለመለኮት ገናናነት ለጌትነቱ እጅ መንሻ ሊሆን የቅዱሳን ጸሎት የሚያሳርጉ ናቸው። ከኪሩቤልም ባኗር ከከበሩ የልዑል እግዚአብሔር ሰረገሎች ወደ ሰራዊቱ ጌታም ይቀረባሉ። እርሳቸውም አራቱ እንስሶች ናቸው። ለአንዱ እንስሳ አራት ገጽ አሉ። የአንዱ ፊት የሰው፣ ሁለተኛው የአንበሳ፣ ሶስተኛው የላም፣ አራተኛውም የንስር ነው። ሕዝቅኤል ነቢዩ እንደተናገረ
ከራሳቸው እስከ ወገባቸው አራት ናቸው፣ ከወገባቸው እስከ እግራቸው አንድ ናቸው። አንዲት ሰዓት እንኳን ምስጋናውን አያቋርጡም። እንግዲህ የመላእክት ማህበር ሁላችሁ ወደ እኔ ትመጡ ዘንድ እናገራለሁ። አምላክን በወለደች በዕብራይስጥ ማርያም በተባለች በተመረጠች በተደነቀች ድንግል ማርያም በድንግልናዋ ምስጋና ጊዜ ከእናንተ ጋር አንድ ሆኜ እንዳመሰግን ነው። ነገር ግን እናንተን ለመጥራት የምደፋፈር በእኔ ደግነት አይደለም፣ በጌታችሁ እናት በተመረጠች ድንግል የስሟ መጠራት ነው እንጂ። የእኔን ወራዳነት አታስቡ፣ የንግስታችሁን ልዕልና አስቡ እንጂ። የእኔን ድህነት አታስቡ፣ የእመቤታችሁን ክብሯን ገናናነቷን አስቡ እንጂ። የእኔን ኃጢአት አታስቡ፣ የአምላካችሁን እናት ንጽህናዋን አስቡ እንጂ። የሰማይ መላእክት ጉሃን ሆይ ኃጥኡ እኔ በደለኛው የመሃይመናን የጸሎታቸው ሙዳይ የምትሆን በዕብራይስጥ ማርያም በተባለች በተመረጠች ድንግል ማርያም በከበረ ስሟ በጸለይኩ ጊዜ እናንተም ደግሞ ከእኔ ጋር ጸልዩ። ልቡናዬ ለፈቀደው ነገር ለግዳጅ ተመካክታችሁ ትጸልዩ ዘንድ ባልዳችኋለሁ። የክብራችሁንም ገናናነት አደንቃለሁ። ከእናንተ አንዱም አንዱ ስለ ኃጢአት ቸል በማለት ከልመናዬ ፊቱን የሚመልስ አይሁን። በንጹህ ልብ በሰፊው ሀሳብ ለኃጢአቴ ስርየት ለምኑልኝ እንጂ። በገሃድም ተሰውሮም ቢሆን በእኔ ላይ የተነሳ ተቃራኒ ጠላት ቢኖር የእሳቱን ሰይፋችሁን ይዘዙ፣ የእሳቱን ጦራችሁን ወርውሩ፣ የመብረቁን ቀስታችሁን አሽቡ፣ የነጎድጓዶን ፍላጻችሁን ሳቡ፣ ሊቃወመኝ የወደደውንም ንደፉት፣ በሚበርቀው የእሳት ፈረስ ክበቡት፣ ምድርን በሚያነዋውፀው የመብረቅ ሰረገላ ተከተሉት። ከምታገኘውም ከቁጣችሁ መፈራት የተነሳ የሰማይ ስፋት ይጥበበው፣ ከምትከፋውም የእጃችሁ መክበድ የተነሳ የምድር ስፋት ይጥነቀው። ከፊታችሁም ግርማ የተነሳ ተቃራኒ ጸላት ይሸሽ፣ ትዕቢተኛ ኩሩ ይውደቅ፣ ልቡናውንም ከፍ ከፍ የሚያደርግ በእርሱም ማዕረግና ክብር የሚታይ ይሰበር ይሰባበር። የእባብ መርዝ አልጫ ይሁን፣ ወጥመዱም ይቀደድ፣ ሰውንም ከሰው የሚያጣላ ዲዳ ይሁን። የአመፀኛ ማፊ ለጎም፣ ሟርተኛ ጠንቋይ ይነቀል፣ አስማተኛ ስራየኛ ይጥፋ፣ በሰውም የሚታመን ይረገም እንደተጻፈ። በእስራኤል ቅዱስ ግን የሚመካ በያዕቆብም አምላክ የሚያምን በንጽሕት እናቱ ጸሎት የሚጠጋ በደህና ይደር በደህናም ይዋል እስከ ዘላለሙ አሜን። ስብሐት ለእግዚአብሔር። አነሳስቶ ላስጀመረ ላስጀምሮ ላስጨረሰ ለልዑል እግዚአብሔር ፍጹም ክብር ምስጋና ይገባዋል። አሜን። በእመቤታችን ጸሎት በእመቤታችን አማላጅነት ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ ፍቅር አንድነት ይስጥ፣ ዳሯን ሳር መሃሏን ገነት ያድርግልን። መላውን ህዝበ ክርስቲያን ቅዱስ ቤተ ክርስቲያናችን ኦርቶዶክስ ተዋህዶንም ያጽናልን ይጠብቅልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀርግ ለነ አበሳነ በጌጋየነ ከመ ንሕነኒ ንኅድግ ለነ አበሳነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባህላነ እምኩሉ ኩስ መጽአኪ ይእቲ መንግስት ያለ ወስብሐት ለዓለመ ዓለም አሜን። በሰላመ ገብርኤል ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባዖት ሰላም ለኪ ብሩክት አንቲ እምንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስት ወምልዕተ ጸጋ እግዚአብሔር ምስለኪ ጸልዪ ወሳልዪ ምሕረታዊ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይሥረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።